ሰላም ተመልካቾቼ እንዴት አመሻችሁ በድጋሚ ደህና ናችሁ ወይ ሰላም ናችሁ ወይ እስቲ እቺን ጣፋጭ አዘገጃጀት ለማሳየት ትንሽ ደቂቃ ከኔ ጋር አብራችሁኝ ሆኑ ያው በመግቢያም እንደተናገርኩት እነኔ መሰለ የሚጣፍጥ ራት ለመስራት ትንሽ ደቂቃ ነው የሚፈጀው 4 ደቂቃ 5 ደቂቃ ብቻ ነው የሚፈጀው ይሄንን ስንቀቅል ብቻ 12 ሚኒት ወይም ደግሞ 10 ሚኒት ይበቃናል ማለት ነው መኮረኒን ስንቀቅል ተከታተሉኝ አሰራር ወዳችኋለኝ ሰላም ተመልካቾች እንዴት ናችሁ ደህና ናችሁ ወይ ሰላም ናችሁ ወይ ዝኩኒ መኮረኒ ለሰራ ነው ይሄኛው ዝኩኒ ስፓጌቲ ይባላል ላይክ ይሄ እንደ ፓስታ ዝኩኒውን የምትከትፉበት ነው እንደ ፓስታ ነው ማኑዋል ነው ማሽንም አለው ኤሌክትሮኒክ አለ ግን ይሄ እንደ ፓስታውን እንደ ዝኩኒውን እንደ ፓስታ አድርጎ ፈልዚ የሆነ ነገር ነው ማሳያችሁ ዛሬ እና ስለሰራ እየከተፍኩ ነው ማለት ነው ተከታተሉኝ መኮረኒን ትንሽ አረግበታለሁ ይሄንን ብቻው መብላት ይቻላል እና በጣም ማመሰግነው ስለምትከታተሉኝ ብዙ ነገርን ባላሳያችሁ ትንሽ ትንሽ ነገር ደግሞ አጠር ያለች ጤነኛ ምግብ ስለሆነ ማሳያችሁ እናንተም ቤታችሁ እንደምትሞክሩ ተስፋ አረጋለሁ ከብራቻለሁ ወዳቻለሁ ስለምትከታተሉኝ እጅግ በጣም አመሰግናለሁ በዚህ አጋጣሚ የመንዚዬ እጅግ በጣም አርግኝ ነው ማሰክነሽ ለምንድክሱ ይቅርታ ምክንያቱም አንቺ ሼር ስታረጊ ብዙ ሰው ያይዋልና እድሜና ጤና ይስጥልኝ እግዚአብሔር ያክብርልኝ እኔም በተቻለኝ መጠን እዚህ ዩኤስኤ እንዲታይልሽ ምክንያቱም አንቺ 40 ሀገር ነሽ ነው እየሰራሽ ያለሽው ትሰሪው ነገር ደግሞ በጣም ቆንጆና የሚጣፍጥ ስለሆነ ሼር አድርግልሻለሁ እናንተም ደግሞ ሌሎቻችሁም ሼር አድርጉ ዘርዬ ሁላችሁም እንዲሁም አዜብዬ ስለ ብረስፊድ ምንድነው ስሙ እንትን ስጭ ብለሽኛል ሌክቸር ስጭ ብለሽኛል አይ ዊል ፋይንድ አውት እሺ እኔ ቆንጆ ብዙም ኤክስፒሪየንስ ያለኝ ብዬ ባላምንም ግን ችግር የለም አንቺ ያልሽኝን ለመፈጸም ወደኋላ አለልም ይወድሻለሁ አከብርሻለሁ አዜብዬ አዜብዬ የዘወትር ተከታታይ ናች እንዲሁም ዩቲዩበር እንኳን አይደለችም በጣም አመሰግነው እህታለ ቴንክ ዩ ሶ ቅድም የፋቅኩት እንግዲህ ቅርታ ያቆራረጥኩ ነው ትንሽ ካሮትን ፈቅፍቄ ጨምሬበታለሁ ይሄ ለእናንተ ብትፈልጉ ሪሶርሱ ላይ እንትን መጨመር ትችላላችሁ ምንድነው ስሙ ቃሪያ ሽንኩርት ምናምን እኔ እሱን ስለማልፈልገው ነው አሁን ላይ አረ ነው መብላት ሽንኩርት ምናምን በጣም ነው የጠላሁት ለምን እንደሆነ አላወኩም ግን
ቃሪያ ሽንኩርት መጨመር ይቻላል። ቃሪያ ግን ጨምርበታለሁ። እሺ እንግዲህ ዝኩኒው እንደዚህ አቁላልቼው ከዚህ ከተቆላላ በኋላ ሶስ ይጨምራለሁ ማለት ነው። ራሱ እንደ ሶስ ነው። ራሱ እንደ ፓስታ መብላት ይቻላል። ካሮት መጨመር ይቻላል ምናምንና በጣም ጤነኛ ነው። አሁን ግን ዝኩኒውን በመኮረኒ ልሰራው ነው። ይሄ ሶሱ ነው እየሰራው ነው ያለሁት። እንደዚህ አድርጌዋለሁኝ። ሰው እንግዲህ ላች መኮረኒና ዝኩኒ ካሮት አድርገን መኮረኒ ባትክልት ይባላል። ይሄው ዝኩኒ ብቻውንም እንደ ፓስታ መጠቀም እንችላለን። ግን ደግሞ ይሄኛው ደግሞ ዝኩኒ ባትክልት በመኮረኒ በእንትን መስራት ይቻላል። እንደዚህ እዚህ ጋር ቃሪያዋን አረግባታለሁ። ለአንድ ሰው ብትፈልጉ፣ ለሁለት ሰው ብትፈልጉ እንደ ሰው መጠናችሁ ትጨምሩታላችሁ። ውድ ተመልካቾቼ ስለምታበረታቱኝ ችን ትናንሽ ነገር ስለምታዩ እቺ ጋር እቅ አመሰግናለሁ። በጣም ይቅርታ። እንግዲህ ካሜራ ሚዝ የለም በዚህ ልጅ መያዛል። በቃ ኤኒዌይ አሁን 10 ጊዜ ልጅ አለልም፣ ይቅርታ አድርጉልኝ። የምትወዱኝ ጽዮንዬ፣ ዘሪቱ ሁላችሁም ኮሜንት ለምትሰጡኝ እጅግ በጣም የማመሰግነው፣ ሳራ አዜብዬ፣ ሁላችሁንም አመሰግናለሁ። እመቤቴን ማርያም ትስጥልኝ። እጅግ በጣም ነው የማመሰግነው። እዚህ ጋር እንግዲህ እቃው አለ፣ እዚህ ጋር ገለብጣታለሁ። ስፔድ በመጠናችሁ መብላት ትችላላችሁ። ሁሉንም ማድረግ አይጠበቅባችሁም። በጣም አሪፍ እና ጣፋጭ እንትን ነው። የሚገርማችሁ ነገር በጣም ቆንጆ ነው። እናንተም ሰርታችሁ ሞክሩት። ዝኩኒው እንደ ፓስታ ተጠቅልሎ ሲጣፍጥ፣ በእርግጥ ፓስታ መሆን ይችላል እንደነገርኳችሁ። እና ዋው የሚያስብል ነው፣ እጅ የሚያስቆረጥም ትላላችሁ። እና እንዲች አድርጋችሁ ተመገቡልኝ። እጅግ በጣም ነው ማከብራችሁ፣ የምወዳችሁ ስለምትከታተሉኝ እጅግ በጣም አድርጌ አመሰግናለሁ። ትናንሽ ቪዲዮ በመሆኗ ይቅርታ እየጠየኩኝ አሁን እንደዚች አድርጌ እስቲ ልቅመሳ ሳትፍል እና ዋው አየቻት፣ በጣም ቆንጆ ናት። ፐርፌክቶ በጣም ቆንጆ። ዝኩኒ እንደ ጣሙን አሳምሮታል መሰላችሁ? በእውነት እጅግ እጅግ በጣም ይጣፍጣል። እናንተም ሞክሩት። በፓስታ ማድረግ ይቻላል፣ በራይስ ማድረግ ይቻላል። ዝኩኒ በጣም ቆንጆ ነው። ካሮት እና ዝኩኒ አይቡሽ ቁጭ ብዬ እየበላሁ ባሳየኋቸው በጣም እጅግ ጣፋጭ ራትን የሰራሁት። ውድ ተመልካቾች የተረከረከችውን ችን ጥርጥር አድርጌ ሁላችሁ እንግዲህ ችን የምትመስል ጣፋጭ ራት ሰርቼላችኋለሁ። ስለምትከታተሉ በድጋሚ አመሰግናለሁ። እድሜና ጤና ይስጥልኝ። ወዳችኋለሁ። አይ ላቭ ዩ። ሼር ላይክ አድርግልኝ፣ ሰፖርት አድርጉኝ። ወዳችኋለሁ በጣም ባይ።